ጠቅላይ ሚኒስትር አብይ አህመድ ኬንያ ገብተዋል። ለጠቅላይ ሚኒስትሩ የኬንያ ጉብኝት የተለያዩ ምክንያቶች እየተሰጡ ነው። አንደኛው በትግራይ ጦርነት ጊዜ ከኬንያ ጋር ተፈጥሮ የነበረውን ቅያሜ ያርቆ ለማለዘብ መሆኑን የጋርዌ ኦንላይን ዘገባ አመልክቷል። በጊዜው ምዕራባውያኑ ኬንያን በመጠቀም የጠቅላይ ሚኒስትር አብይ አህመድ መንግስት ጫና ውስጥ ለመክተት ጥረት ሲያደርጉ ታይተዋል። እናም በተፈጠረው የፖለቲካ ግንኙነት መሻገር ዙሪያ ነገሮች ገርበብ ብለው ቀጥለው እንደነበረ ነው ለማወቅ የተቻለው። አሁን የትግራይም ጦርነት አብቅቷል። በጊዜው ስልጣን ላይ የነበሩት የቀድሞው የሀገሪቱ ፕሬዝዳንት ኦሮ ኬንያታም ሄደው ዊሊያም ሩቶ መንበሩን ተረክበዋል። እናም የመጀመሪያው የጠቅላይ ሚኒስትር አብይ አህመድ ጉዞ የሻከረውን ለማስተካከልና ፖለቲካውንም ለማለዘብ መሆኑ ተነግሯል። የኬንያው ዴሊ ኔሽን ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ወደ ናይሮቢ ከመጓዛቸው በፊት ቅድመ ጉብኝት ትንታኔውን የሰራው ከዚህ አቅጣጫ ነው። ከዚህ ባለፈ ሌላኛው አንገብጋቢ ጉዳይ ተደርጎ እየተጠቀሰ ያለው የወደብ ጉዳይ ነው። በአሁኑ ሰዓት የጅቡቲ ወደብ ያለበት የቀይ ባህር መስመር ከየመኖቹ የሀውቲ አማጽያን ጋር በአግባቡ አገልግሎት እየሰጠ አይደለም። የቀይ ባህር የመርከብ ምልልስ በከፍተኛ ደረጃ ተዳክሟል። ችግሩ እንዲሁ በቀላሉ የሚፈታ አይመስልም። የኢትዮጵያ መንግስት በዚህ ወደብ ምርቶችን ማስገባት ማስወጣት ተቸግሯል። የሀገሪቱ የኤክስፖርት የጀርባ አጥንት የሆነው ቡና ከቀይ ባህር የትራንስፖርት አገልግሎት መደነቃቀፍ ጋር ተያይዞ እንቅፋት ገጥሞታል። እናም በህንድ ውቅያኖስ በኩል ያለው የኬንያን ሞምባሳ ወደብን የኢትዮጵያ መንግስት መጠቀም ግድ ያለው መሆኑን ከሰሞኑ ሪፖርተር ባወጣው ዘገባ አመልክቷል። እናም አሁን ካለው ፈታኙ ናት አንጻር ሌላኛው ጠቅላይ ሚኒስትሩ የኬንያ ጉዞ ያደርጉበታል የተባለው የወደቡን ጉዳይ አስመልክተው ነው። የሞምባሳ ወደብ ከርቀቱ አንጻር ለኢትዮጵያ ዋጪ ባይሆንም ወደቡ በአሁኑ ሰዓት ስጋት በማጥላቱ ከቀይ ባህር ውጭ ሆኖ ህንድ ውቅያኖስ ላይ ያለ ብቸኛው አማራጭ ነው። ይህ ለጊዜያዊ ችግር የተሰጠ ጊዜያዊ መፍትሄ ነው። ከዚህ ውጭም ኢትዮጵያንና ኬንያን በዘላቂነት በወደብ ለማስተሳሰር ሌላ አዲስ የወደብ ፕሮጀክትም ሆኗል። ይህ ግዙፍ ፕሮጀክት ምን ያህል በዚህ ጉብኝት እንደሚመከርበት በግልጽ የታወቀ ነገር የለም። ይህንኛው ወደብ ዛሬም ድረስ በግንባታ ላይ ይገኛል። የእርሱም ግዙፉ የላም ወደብ ነው። የሞምባሳ ወደብ ከርቀቱ አንጻር ለኢትዮጵያ ዋጭ ባለመሆኑና ሸቀጦችን ለማስወጣትም ሆነ ለማስገባት ሁለቱን ሀገራት የሚያስተሳስረው መሰረተ ልማት ሳይቀር እጅግ ደካማ በመሆኑ ኬንያ የኢትዮጵያ ወደብ አማራጭ ሳትሆን ቀርታለች። ነገር ግን ኬንያ አዲስ ወደብ ግንባታን አስመልክቶ አርፋ ቁጭ አላለችም። በሶስት ወደብ አልባ ሀገራት የተከበበች በመሆኗ ወደብን እንደ አንድ የኢኮኖሚ አቅም መጠቀሚያ አድርጋ አስልታበት እየተንቀሳቀሰች ነው። ይህም በመሆኑ የቀደመው የሞምባሳ ወደብ እንደተጠበቀ ሆኖ ኢትዮጵያንና ደቡብ ሱዳንን ጭምር ታሳቢ ባደረገ መንገድ አንድ ግዙፍ ወደብ መገንባት አለብን የሚል ሀሳብ ብቅ ብሏል። በጊዜው የኬንያን ሀሳብ የደቡብ ሱዳንና የኢትዮጵያ አመራሮች ደግፈውታል። ይህ የሆነው በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን ነው። እናም ግዙፉ የላም ወደብ ፕሮጀክት በ5 ቢሊዮን ዶላር አንድ ብሎ ዲዛይኑ ሲሰራ የመሰረተ ልማት ትስስሩ በአጠቃላይ ከኢትዮጵያና ከደቡብ ሱዳን ጋር እንዲገናኝ ተደርጎ ነው። ወደቡ ኢትዮጵያንም ደቡብ ሱዳንንም ኬንያን ጭምር በሰፊው ሊያስተናግድ በሚችል መልኩ ጭምር በአሁኑ ሰዓት ግንባታው እየተካሄደ ነው። የላም ወደብ ከወደብ አገልግሎቱ ባሻገር የደቡብ ሱዳን ኢትዮጵያ ትራንስፖርት ኮሪደር ጭምር ሆኖ የሚያገለግል ነው። በውስጡ የፍጥነት መንገድና የባቡር ትስስር ትራንስፖርትን ጭምር አካቷል። የመጀመሪያው የሀገሪቱ የትራንስፖርት ኮሪደር ሞምባሳን ከዩጋንዳ የሚያገናኘው ከናይሮቢና አብዛኛው ሰሜናዊ ስምጥ የሚያልፈው ሰሜናዊ ኮሪደር ነው። ይህም ሆኖ ኮሪደሩ እንደ ላም ወደብ ዘመናዊ የትራንስፖርት መተላለፊያ አይደለም። የላም ወደብ ሙሉ ለሙሉ ሲጠናቀቅ አየር ማረፊያን፣ የነዳጅ የቧንቧ ማስተላለፊያ መስመር፣ የፍጥነት መንገድን፣ የባቡር መስመርን ጭምር ያካተተ ነው። ኬንያ በአንጻራዊነት የተረጋጋች ሀገር በመሆኗ አማራጭ ወደብን በጋራ አልምቶ በመጠቀሙ ረገድ ፈቃደኝነቷን ገልጣለች። በዚህ መሰረት ኬንያ ቀደም ብላ ለራሷ የምትጠቀምበት የሞምባሳ ወደብ ሳይሆን ከዚያ የተሻለ ስፋትና አቅም ያለው አዲስ ወደብ የሚያስፈልግ መሆኑ ተረጋግጧል። ኬንያን ኢትዮጵያ፣ ሶማሊያ፣ ዩጋንዳ፣ ታንዛኒያና ደቡብ ሱዳን ያዋስኗታል። ከነዚህ አምስት የኬንያ ጎረቤት ሀገራት መካከል ሶስቱ ሀገራት ወደብ አልባ ናቸው፤ ኢትዮጵያ፣ ዩጋንዳና ደቡብ ሱዳን። እነዚህ በኬንያ ዙሪያ የተኮለኮሉ ወደብ አልባ ሀገራት የህዝባቸው ብዛት ሲሰላ ኢትዮጵያ 120 ሚሊዮን፣ ደቡብ ሱዳን 11 ሚሊዮን፣ ዩጋንዳ 46 ሚሊዮን ህዝብ ያላቸው ሲሆን በድምሩም 177 ሚሊዮን የሚጠጋ ህዝብ ናቸው ማለት ነው። ይህ ቁጥር በጥቂት ዓመታት ውስጥ 200 ሚሊዮንን እንደሚሻገር ተገምቷል። ኬንያ ይህንን በዙሪያ ያለውን የወደብ ተጠቃሚነት ፍላጎት በሚገባ በመረዳት ነው አዲሱ የላም ወደብ ላይ ብዙ ቢሊዮን ዶላሮችን እያወጣች የምትገኘው። ወደቡ ሁለት መሰረታዊ ኢንቨስትመንቶችን ግምት ውስጥ አስገብቶ እየተገነባ ነው። አንደኛው ራሱ ወደቡ ሲሆን፣ ሁለተኛው ደግሞ ወደቡን ከጎረቤት ሀገራት ጋር ማለትም ከኢትዮጵያና ደቡብ ሱዳን ጋር የሚያገናኙት ኮሪደሮች ናቸው።
ኮሪደሮቹ መንገድንና የነዳጅ ማመላለሻ መስመርን ታሳቢ ያደረጉ ናቸው። የነዳጅ ማስተላለፊያ መስመሩ ደቡብ ሱዳን ነዳጅ አምራች ሀገር መሆኗን ከግንዛቤ ውስጥ የከተተ ነው። ይህም የኬንያ የ2030 ራዕይ ኬንያ ቪዥን 2030 በሚለው እቅድ ውስጥ ተይዞ ሲሰራበት የቆየ ነው። በመሀል የኢትዮጵያ የፖለቲካ ለውጥ፣ የአቶ መለስ ዜናዊ ህልፈተ ሕይወት፣ የደቡብ ሱዳን አለመረጋጋት፣ በኬንያ ያለው ሙስናና የፕሮጀክት ፋይናንስ እጥረት ሁሉንም ነገር ባለበት ጸጥ እንዲል አድርጎታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የኢትዮጵያ መንግስት ከጅቡቲ ውጭ በሌሎች ወደብ አማራጮች ፍለጋ ላይ በእጅጉ ብዙ ደክሟል። ለጅቡቲ ወደብ ሌሎች አማራጭ ወደቦችን የማፈላለጉ ጉዳይ ዋነኛ ምክንያቶች ተብለው የሚጠቀሱት አንደኛው የጅቡቲ ወደብ አገልግሎት ዋጋ ከጊዜ ወደ ጊዜ እየናረ መምጣቱ፣ ሁለተኛው በጅቡቲ ወደብ ብቻ ጥገኛ ሆኖ መቀጠሉ አደጋ አለው የሚል ሲሆን፣ በሶስተኛ ደረጃ የሚጠቀሰው የጅቡቲ ወደብ አገልግሎት ላይ ብቻ ጥገኛ በመሆን በወደብ አገልግሎቱ በኩል በየጊዜው የሚታየው ቢሮክራሲ፣ የአገልግሎት ጥራቱም ከሀገሪቱ ብሔራዊ ደህንነት አንጻር ጭምር የደቀነው ስጋት መኖሩን በምክንያትነት ይጠቀሳሉ። እነዚህ ሁናቴዎች የጠቅላይ ሚኒስትር አብይ አህመድ መንግስት እንቅልፍ ሳይነሱት አልቀሩም። ከኬንያ የወደብ አገልግሎት ማግኘት አለብን የሚለው ጥረት የጀመረው በአቶ መለስ ዜናዊ ወቅት ቢሆንም በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ደግሞ ፍላጎቱ ከፍ ብሏል። የአሁኑ ጠቅላይ ሚኒስትር አብይ አህመድ ጉብኝት እውን ከመሆኑ ከወራት በፊት የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ እርሳቸው የመሩት ልዑካን ቡድን ናይሮቢ ደርሶ ከወደብ ጉዳይ ጋር በተገናኘ ከኬንያ ከፍተኛ ባለስልጣናት ጋር መክሯል። ጠቅላይ ሚኒስትር አብይ አህመድ የወደብ አገልግሎት ዋጋ ፈታኝ ስለሆነብን በውድም በግድም ወደብ ማግኘት አለብን በማለት 4 ኪሎ ላይ በዝግ ሲናገሩ፣ ከዚያ በኋላ አለሙ ስሜ ወደ ናይሮቢ አምርተው ነበረም። ያን ጊዜ እንዲህ ይፋ ወጥቶ የቀይ ባህርና የወደብ ጉዳይ ቀጠናዊ ውዝግብ የሆነበት ደረጃ ላይ አልደረሰም። ሆኖም ጠቅላይ ሚኒስትር አብይ አህመድ 4 ኪሎ ላይ የተወሰኑ ሰዎችን ሰብስበው በዚሁ አማራጭ ወደብና የባህር በር መውጫ ጉዳይ ተናግረዋል በሚል በአልጀዚራ እንግዶች ሳይቀር ተጋብዘው ነገሩ እንዴት ነው የሚል ሰፊ ትንታኔና አስተያየት የተሰራበት ጉዳይ ነው። በዚህም የኢትዮጵያ ጎረቤቶችን በተለይ ሶማሊያንና ኤርትራን ጥርጣሬ ውስጥ ይከታል በተባለው የወደብ ይገባናል ጉዳይ ጠቅላይ ሚኒስትሩ ይኸው መረጃ በአልጀዚራ የተላለፈውን ዘገባና ውይይቱን ተከትሎም ከቀናት በኋላ በብላቴ ኮማንዶና የሮለድ ምሩቃን ወታደራዊ ትርኢት ባደረጉት ንግግር በውድም በግድም ሲባል ከነበረው መረጃ ውስጥ የግድ ወይንም በኃይል የምትለዋን ቃል አውጥተው በድርድርና ሰጥቶ መቀበል መርህ የሚፈጸም ነው ሲሉ ተናግረዋል። በጊዜው ጠቅላዩ በንግግራቸው ኢትዮጵያ ለሁሉም ጎረቤት ሀገራት ኩራትና መከታ ትሆናለች፣ ኢትዮጵያ ለሁሉም ጎረቤቶቿ የሰላም ምንጭ እንጂ የጦርነት ምንጭ አትሆንም፣ ኢትዮጵያ በሚያስፈልጓት ነገሮች ሁሉ በምክክርና በድርድር በሰጥቶ መቀበል መርህ የምታመን እንጂ ጎረቤቶችን ባላት ጉልበት አንበርክካ መንጠቅ የምትፈልግ የሰፈር ጎረምሳ ጠባይ ያላት ሀገር አይደለችም ብለው ነበረም። እርሳቸው በዚህ ዙሪያ ይህንን በተናገሩ በጥቂት ቀናት ውስጥ በአማራጭ ወደብ ፍለጋና በማፈላለግ እንቅስቃሴ በኩል የካቢኔው አባል የሆኑት የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ ለ5 ቀናት ወደ ኬንያ በማምራት በወደብ ጉዳይ ሲመክሩ ሲዘክሩ ታይተዋል። ከዚያ በኋላ ነበር የቀይ ባህርና የወደቡ ጉዳይ ከሮና ጦዞ ስጋት ውስጥ ከነበረችው ኤርትራ ወደ ሶማሊላንድ የዞረው። በእርግጥ ከኢትዮጵያ ጎረቤት ሀገራት ውስጥ ኬንያ በፖለቲካው የተረጋጋችና በኢኮኖሚ አቅሟም በአንጻራዊነት ጠንካራ የምትባል ናት። ከኢትዮጵያ ጎረቤት ሀገራት ውስጥ ከሱዳን እስከ ደቡብ ሱዳን እንዲሁም እስከ ሶማሊያ ድረስ የተረጋጉ አይደሉም። ኤርትራን ብትሆን የምስራቅ አፍሪቃ፣ የአፍሪቃ ቀንድ፣ ሰሜን ኮሪያ በሚል የምትጠራ ዝግ የሆነ ፖሊሲ የምታራምድ ሀገር ናት። ለኢኮኖሚ ትስስር የምትበጅ ሀገር አይደለችም። ኬንያን አስመልክቶ ግን የሀገሪቱ የተረጋጋች መሆን፣ የኢኮኖሚ አቅሟም ጠንካራ መሆን ከኢትዮጵያ ጋር ያላት የቆየ ታሪካዊ ትስስር አስተማማኝነት ያለው መሆኑ ይነገራል። በኬንያ ከሙስናና ወንጀሎች ውጭ የፖለቲካ ጥያቄን የያዙ የትጥቅ ትግልም ሆነ ሌላ የፖለቲካ ኩርፊያ አይታይም። የኬንያና የኢትዮጵያ በመንገድ እንዲሁም በኤሌክትሪክ አቅርቦት ጭምር መተሳሰር ደግሞ ሌላኛው በጎ እድል ነው። ሁለቱ ሀገራት ቀደም ብሎ በኤሌክትሪክ አገልግሎት ተሳስረዋል። ከሰሞኑ የወጣው መረጃ እንዳሳየው ከሆነ ደግሞ ኢትዮጵያ በአሁኑ ሰዓት ለኬንያ እያቀረበች ባለችው የኤሌክትሪክ አገልግሎት የሀገሪቱን 11% አቅርቦት እስከ መሸፈን ደርሳለች።